ወንድሞቻችን ከሁሉ አስቀድሜ በጌታ በኢየሱስ ክርስቶስ ስም ሰላም ናችኋለሁ። ዛሬ የማካፈለው የእግዚአብሔር ቃል ካለፈው ሳምንት የሚቀጥል ትምህርት ሲሆን ይሄም ትምህርት ደግሞ የክብሩ ወንጌል ብርሃን የሚበራበት የወንጌል አገልግሎት በሚል ርዕስ ላይ የተመሰረተ ይሆናል። የእግዚአብሔር ስም የተባረከ ይሁን። በዚህ ጉዳይ ላይ የምንማረውን ትምህርት አብረን በጥሞና እንድንከታተል ውድ ወገኖቼ በጸሎት መንፈስ ሆናችሁ የማካፍለውን የወንጌልን ትምህርት እንድታዳምጡ በጌታ በኢየሱስ ክርስቶስ ስም በትህትና ጠይቃለሁ። ሐዋርያው ጳውሎስ ባለፈው ሳምንት ያካፈልኩት የክብሩ የኢየሱስ ክርስቶስ የክብሩ ወንጌል ብርሃን የሚበራበት የሚለው ሐሳብ እንዴት እጅግ የከበረ ነገር እንደሆነ በጥቂቱ ተመልክተናል። ዛሬ ያንን የክብር ብርሃን የሚበራበትን ወንጌል ማገልገልን በሚመለከት ጥቂት የሆኑ ሐሳቦችን እንመለከታለን። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ላይ ከቁጥር 5 ጀምሮ እንደዚህ ይላል፣ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራን ያለ እግዚአብሔር ነውና። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ ቀጥሎ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለንና። ስለዚህ ሞቱ በእኛ ሕይወቱ በእናንተ ይሰራል ይላል አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 6 እስከ 12። ሐዋርያው ጳውሎስ እነዚህን ወነቶች ሲያስተምር መሰረታዊ የሆኑ ነገሮችን እንደሚያነሳ ልብ ማለት አለብን። ጳውሎስ የምንሰብከው ወንጌል የኢየሱስ ክርስቶስን ጌትነት የሚናገር ነው ይላል። ሐዋርያው ጳውሎስ የጌታ ኢየሱስ ክርስቶስን ጌትነት ሲናገር በጣም መሰረታዊ ነገር እንደሚያነሳ ልብ ማለት አለብን። ኢየሱስ ጌታ ነው። በሐዋርያ ዘመን አማኞች ጌታ ኢየሱስን የተቀበሉትን መቀበል ለማሳየት የሚናገሩት የእምነት መግለጫ ነው። ኢየሱስ ጌታ ነው ብሎ አንድ ሰው ሲናገር በዚህ እምነቱ ኢየሱስን ጌታ አድርጎ በተቀበለበት ባመነበት እምነት እንደሚድን ሮሜ ምዕራፍ 10 ቁጥር 9 ላይ እናያለን። ኢየሱስ ጌታ እንደሆነ በአፍ ብትመሰክር፣ እግዚአብሔር ከሙታን እንዳነሳው በልብህ ብታምን ትድናለህ የሚለው ቃል ይሄን ያሳየናል። ሐዋርያው ጳውሎስ በእነዚህ ሁኔታዎች ላይ የአገልጋዮች ሁሉ በሐዋርያት ዘመን የነበሩ አገልጋዮች ሁሉ የአገልግሎታቸው ትኩረት ምን ላይ እንደሆነ በዚህ ክፍል ላይ ያሳየናል። ክርስቶስ ኢየሱስን ጌታ እንደሆነ መስበክ እንደሆነ፣ ሰው በልቡ አምኖ በአፉ መስክሮ ይድናል፣ ኢየሱስ ጌታ እንደሆነ በአፍ ብትመሰክር ትድናለህ የሚባለው ትልቁ ነገር፣ ሰውን ከጨለማ ወደ ብርሃን የሚያመጣው የደህንነት ምስጢር በኢየሱስ ክርስቶስ ማንነት ላይ እንዳተኮረ ስለሚያውቁ አገልግሎታቸው በኢየሱስ ጌትነት ላይ ተማከለ እንደሆነ እናያለን። ከዚህ የተነሳ ነው ሐዋርያቶች ራሳችንን አንሰብክም እናሚሉት። የጌታ ኢየሱስን ትልቅነቱን አግዝፎ አተልቆ አሳድጎ ለማሳየት በምንም አይነት መንገድ የራሳቸው ማንነት በወንጌል ውስጥ እንደማይከቱ ተመልክተናል። እንግዲህ ዛሬ በምንመለከተው ክፍል ውስጥ የሐዋርያት አገልግሎታቸው ትኩረት ምን እንደሆነ በዚህ ሁኔታ ካየን ትልቅ ነገር እንማራለን። አገልጋዮቹ የሚያገለግሉትን ወንጌል ከውሸት ጋር ሳይቀላቀሉ የእግዚአብሔር ቃል እንደሆነ በማመን ያገለግሉ እንደነበረ እናያለን። ይሄ ኢየሱስ ጌትነት እግዚአብሔር ገልጦላቸው የመጣ እግዚአብሔር ብርሃን በልቦናቸው ውስጥ የታወቀ ታላቅ ጸጋ ስለሆነ የጌታ ኢየሱስ ክርስቶስ ክብሩ ተገልጦላቸው ስላወቁት ጴጥሮስም ሌሎችም ሁሉ የኢየሱስን ጌትነትና ማንነት የተረዱት እንዲሁ ሰው ሰውን ታላቅ አድርጎ ክቡር አድርጎ በሚጠራበት መልክ ሳይሆን ክብሩን አይተው ስለሆነ ጌትነቱን የተረዱት የኢየሱስ ክርስቶስ ጌትነት የሚገለጥበት ወንጌል የእግዚአብሔር ቃል እንደሆነ ያምናሉ። እግዚአብሔር የገለጠው ነገር እንደሆነ ያምናሉ።
የኢየሱስ ወንጌል ደግሞ የርሱ የክብሩ ብርሃን የሚበራበት መሆኑንም ይረዳሉ እነዚህ ሐዋርያቶች ማለት ነው። በዚህ ሁኔታ ኢየሱስ ክርስቶስ ጌታ እንደሆነ ይሰብካሉ። የጌታ ኢየሱስን ወንጌል ሲሰብቁ ክርስቶስ ተኮር እንደሆነ እንመለከታለን። ወንጌል እግዚአብሔር ብርሃኑን በሰው ልብ ውስጥ የሚያበራው ውድ ወገኖቼ እንዲህ ያለው የወንጌል ታላቅ ምስጢር እስከተጠበቀ ድረስ ብቻ ነው። የጌታ ኢየሱስ ክብሩ በሚገለጥበት፣ ጌትነቱ በሚታወቅበት፣ አገልጋዮች ራሳቸውን በማይቀይጡበት፣ ኢየሱስ ብቻውን ጎልቶ ደምቆ በሚታይበት ሁኔታ ወንጌል እንዲሰበክ ይፈልጋል ማለት ነው። ስለዚህ ነው ሐዋርያቶች ራሳችንን አንሰብክም ብለው የሚሉት። ጌታ ኢየሱስ ብቻውን ደምቆ አምሮ እንዲታይ በጣም የከበረ መረዳት እንዳላቸው እናያለን። ሰዎችን ለራሳቸው ሊያጩ አይደለም ወንጌል የሚያገለግሉት። ኢየሱስ ክርስቶስ ሙሽራ የምትሆንለትን እያንዳንዱን አማኝ በገዛ ደሙ የዋጀውን በተቀበለው መከራ የዋጃቸውን ሁሉ ድምፁን እያሰማ ወደ ራሱ የሚስብበት ጸጋ ነው የወንጌል አገልግሎት። ስለዚህ አገልጋዮች ለጌታ ለኢየሱስ ክርስቶስ ሰዎች የሚታጩበትን የመታጫቸውን ወንጌል አገልጋዮች እንደሆኑ ይገባቸዋል። ራሱን ያሳነሰ ዮሐንስ እንኳን መንገድ ጠራጊ ሆነለት ጌታ ለጌታ ለኢየሱስ ክርስቶስ በምን አይነት ሁኔታ ራሱን ዝቅ አርጎ ለኢየሱስ ክርስቶስ የሰጠውን ክብር ደቀመዛሙርት የነበሩት ከርሱ ተምረዋል። በወንጌልም ላይ ተጽፏል፣ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ቆሞ የሚሰማው ሚዜው ግን በሙሽራው ድምጽ እጅግ ደስ ይለዋል፣ እንግዲህ ይህ ደስታ የተፈጸመ ይላል። ዮሐንስ ይህንን ያለው የሱ ደቀመዛሙርት ለሱ ተቆርቁረው አንተ እኮ የመሰከርክለት እርሱ ብዙ ያጠምቃል ሰዎች ሁሉ ወደ እርሱ ይሄዱ ነው ይላሉ። ዮሐንስ አለ አይደለም ታዋቂነቱን ብዙ ሰው ይከተለው የነበረው ነገር ሁሉ የቀነሰ መምጣቱ ስላሳሰባቸው ይህን ሲናገሩ የሰጠው መልስ እንደሆነ እናያለን። ዮሐንስ እኔ ላንስ እርሱ ሊልቅ ይገባል፣ ሙሽራው ኢየሱስ ነው፣ ሙሽራይቱ ለሱ ነች። የሱ ድምጽ መሰማት ሲጀምር ሌሎች ወደሱ ሲሳቡ ወደሱ በሱ ድምጽ ወደሱ ሲሰበሰቡ እኔ ቆሜ ሰሜንም እንጂ በዚያን ጊዜ ትኩረት ወደ ራሴ ሳቢ አይደለሁም። አሁን እሱ መንገዱን ጠርገለት ተገልጧል። በተገለጠለት መንገድ ላይ እየሄደ ነው። አሁን ደግሞ ሰዎች ወደሱ እየተሳቡ ነው። ይሄ ለኔ ትልቅ ደስታ ነው። ደስታ የተፈጸማል። የወንጌል አገልጋዮች ልክ እንደዚህ እንደ ዮሐንስ ነው መሆን ያለባቸው። ኢየሱስ በተጠረገለት መንገድ መገለጡ ከሴቶች ከተዋለዱት ሁሉ ትልቅ የተባለው ዮሐንስ በጣም እንዲህ ባለ መንገድ አንሶ የጌታ መክበር ደስ ካሰኘው እኔና እናንተ ደግሞ ወገኖቼ ሞቶ የተነሳውን የኢየሱስ ክርስቶስን የክብሩን ወንጌል ብርሃን የምንሰብክ እንዴት ባለ መንገድ በብዙ ትህትናና መዋረድ ጌታን ልናገለግለው ይገባናል። ስለዚህ የወንጌል አገልግሎት አገልጋዮች ራሳችንን ከወንጌል ጋራ የምንቀላቀልበትን ስውርና አሳፋሪ የሆነውን ነገር ያለ ምንም አይነት ማመቻመች ከራሳችን አውጥተን መጣል አለብን። ለምን? ከጌታ ከኢየሱስ ጋራ ምናችን ይቀላቀላል? ምናችንን ነው ኢየሱስ ክርስቶስ ወንጌል ጋራ ምንደባለቀው? ማን ሆነን ለመታየት ምን ልንሆን ነው ወገኖች? ስለዚህ የወንጌል ለጌታ ለኢየሱስ ክርስቶስ ሰዎች የሚታጩበት፣ ኢየሱስ ክርስቶስ ለሙሽራይቱ ለሚያጫቸው የራሱ ለሚያደርጋቸው ድምጹን የሚያሰማበት ስለሆነ በወንጌል አገልግሎት ላይ አገልጋዮች ራሳቸውን ሊቀይጡ ወይም ሊያስገቡ ፈጽሞ የሚገባ ነገር እንዳልሆነ እንመለከታለን። እግዚአብሔር የተመሰገነ ይሁን። ራሳችንን ብናሞግስ ወይም ብናስሞግስ ማገልገል በዚህ አይነት ሁኔታ ስውርና አሳፋሪ ነገር እንደሚሆን በጣም ማወቅ አለብን። ልባችን ውስጥ የተደበቀ ምኞታችን እናንተን ማንነት ለማስተዋወቅ ለማሞገስ ከሆነ ትልቅ ስህተት ውስጥ ሊከተን እንደሚችል መመልከት አለብን። የራስን መልእክት በማቀናበር ወይም ራስን የሰውን ትኩረት ወደ ራስ ለመሳብ ሙሽራው ኢየሱስ ለራሱ የሚያጫቸውን በእኛ ፍቅር እንዲያዙ የእኛ አድናቂዎች እንዲሆኑ ማድረግ መንፈሳዊ ምንዝርና ነው። እግዚአብሔር በዚህ ነገር ያዝናል። እግዚአብሔር በዚህ ነገር ይቆጣል። መንፈስ ቅዱስ እናሳዝናለን። የራሳችን ጠቃሚነት ስልጣናችንን ማራመጃ የኢየሱስ ክርስቶስን ጌትነት የሚጻረር እሱ ጌታ ሆኖ ሰዎች ሊማረኩለት የሱ ጌትነት ሊነገር ሲገባ የጌታ ኢየሱስ ክርስቶስን
ጌትነትን የሚጋርድ ስራ ልንሰራ ይገባም። ራሳችንን በማገዘፍ ብናገለግል የሐሰተኛው ክርስቶስ መንፈስ ዳርዳር ነው የሚሆነው። ወገኖች ራስን ለማስቀደም የራስን ትርፍ መፈለግ የክብሩን ብርሃን የሚገለጥበትን ወንጌል የነጋዴ ወንጌል ማድረግ ጌታ ኢየሱስ ክርስቶስ በከፈለው መስዋዕት የዳኑትን ቅዱሳንን ለራሳችን ማድረግ ነውር ነው። የራስን ዋጋ ከፍ ማድረግ ምህረት የተቀበልንበትን ከትቢያ የተነሳንበትን በኃጢአታችን በደላችን ሙታን ሆነን እግዚአብሔር የምህረቱን አብዝቶልን የወንጌል አገልጋዮች መሆናችን ሊደንቀን ሲገባ ይህንን ረስተን ውድ ወገኖቼ የታደልነውን መታደል መካድ ነው። ይህንን በጣም አድርገን መጠንቀቅ አለብን። ሐዋርያው ጳውሎስ ሌሎችም አገልጋዮች እንዳገለገሉት ለማገልገል የሰዎችን ትኩረት በመሳብ መሞገስን መወደስን መፈለግ የሙሽራውን ድምፅ ሰዎች እንዳይሰሙ መከላከል ጩኸት ማብዛት ወደ ራሳችን ጩኸት ማብዛት መሆኑን አይተን የወንጌል ግርዶሽ በዚህ ልናመጣ እንደምንችላው ቀን መጠንቀቅ ይኖርብናል። የራስን ማስተዋል ደስ የሚያሰኘንን የመልእክታችንን ክፍል አድርገን እያቀረብን ክርስቶስን መስበኩን ትተን ውድ ወገኖች ብናገለግል እንዳሰተኛው ክርስቶስ ኢየሱስን መተካት ወይም መጋረድ ወይም ደግሞ ወንጌሉን ከሚያሳውረው ከዲያብሎስ ጋር መሰለፍ ሊሆን ይችላል። ይሄንን መጠንቀቅ አለብን። የራስን ትምህርት በማስተማር ዓለማዊ ጥቅምን ማግኘት ሐዋርያት አሽቀንጥረው የጣሉትን ተንኮልን ድብቅ የሆነ ስውር የሆነ ፍላጎትን ከወንጌል ጋር መቀያየት ለወንጌል አገልግሎት የጌታ ወንጌል ክብሩ ብርሃን እንዳይበራበት መጋረድ ነው። በሌሎች እምነት ላይ መሰልጠንን መፈለግን ክርስቶስን ከማክበር ይልቅ ራስን ማወደስን የኢየሱስን የክብር ወንጌል የሚጋርድ የዲያብሎስ ባለሟል ነው የሚያደርገን። ስለዚህ የወንጌል አገልግሎት የክብር ወንጌል የሚገለጥበት ብርሃን በፍጹም ከራሳችን ራሳችን አንሰብክም ሲምፕል ንግግር አይደለም። ከዚህ ነገር ራሳችን የምናጸዳበት ትልቅ የሆነ እርምጃ በህይወታችን ላይ መውሰድ አለብን። የጌታችን የክብሩ ብርሃን የሚገለጥበትን ወንጌል የምናገለግለው ራሳችንን ባለመስበክ ብቻ ሳይሆን ለምናገለግለው ህዝብ ራሳችንን ባሪያዎች በማድረግም እንደሆነ ጳውሎስ ተናግሯል። ራሳችንን ይላል ጳውሎስ ስለ ኢየሱስ ክርስቶስ ለእናንተ ባሪያዎች እናደርጋለን። ስለ ኢየሱስ ክርስቶስ ጌታ ኢየሱስ ነው ምክንያቱ ይሄን ለማድረግ። ውድ ወገኖቼ ለምናገለግለው ህዝብ ራሳችንን ባሪያ እንደምናደርግ ምክንያቱ ትልቁ ኢየሱስ ነው። ለሰዎች ወይም ከትልቅነታቸው የተነሳ ከሰዎች የሚገኘው ለማግኘት አይደለም። ይሄ የምንሰብከው ጌታ በሰዎች ልብ ውስጥ እንዲሳል እሱን ሰዎች እንዲወዱት እንዲከተሉት ለማድረግ ካለን ፍላጎት የተነሳ እንደ ባሪያ ነው የምናገለግለው ይላል። ለደስታችሁ ከእናንተ ጋር የምንሰራነን እንጂ በእምነታችሁ በእናንተ ላይ የምንገዛ አይደለንም። በእምነታችሁ ቆማችኋል ይላቸዋል ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ። እንደዚሁም ጌታችን ራሱ የደቀ መዛሙርቱ ነገር ባጠበበት ጊዜ የተናገረው ምሳሌያቸው መርሃቸው ኢየሱስ ክርስቶስ ባሳያቸው መንገድ የሁሉ አገልጋዮች ሆነው እንዴት መኖር እንዳለባቸው የተናገረውን ልብ እንላለን። እኔ ጌታና መምህር ስሆን እግራችሁን ካጠብኩ ተመልከቱት ይሄ ጌታ እያሉ የሚሰብኩት እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል ይላችኋል። የእግዚአብሔር ስም የተባረከ ይሁን። በሁለተኛ ጢሞቴዎስ 2:10 ላይ ስለዚህ እርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋራ እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ ይላል። ስለዚህ እኔና እናንተ የእግዚአብሔርን ሕዝብ ስናገለግል ለተመረጡት በክርስቶስ ኢየሱስ ያመኑት ከዘላለም ክብር ጋር ጌታ የሰጣቸውን ጸጋ መዳንን እንዲወርሱ በታማኝነት ስለ እነርሱ ስንል በመከራ ሁሉ ውስጥ እያገለገልን ነው የምናገለግላቸው። የሚያገለግላቸው ጳውሎስ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ እጸናለሁ በነገር ሁሉ ሲል በሁለተኛ ጢሞቴዎስ 3:11 ላይ ከሚናገረው እውነት ጋር ይታያል። በአንጾኪያ በኢቆንዮን በልስጥራን የሆነብኝን የታገስኩትን ስደት ታውቃለህ ይላል። ጌታ ከሁሉ አዳነኝ ይላል ጳውሎስ። መከራን በመታገስ በመቻል በብዙ አይነት መስዋዕትነት ይህንን ወንጌል አገልግሏል። ሚስጥሩ ኢየሱስ ጌታ ሆኖ የሚሰበክበት ወንጌል እጅግ ዋጋ የሚያስከፍል እንደሆነ እናያለን። እኔና እናንተም በህይወታችን የሚደርስብንን ነገር ሁሉ
እንድንችል የሚያደርገን ነገር በተፈጥሯችን ያለን ማቾነት ወይም የባህሪያችን ግትርነት ወይም ደግሞ ኃይለኛነት አይደለም። ስለ ጌታ ስለ ኢየሱስ ክርስቶስ ስንል ዋጋን ከፍላለን። ስለ ወንጌል እውነት ስንል የምንሰብከው ማን እንደሆነ ማን እንደምናገለግል ከማወቅ የተነሳ እነዚህን ሁሉ ዋጋ ልንከፍል እንዘጋጃለን። ስለ ክርስቶስ ኢየሱስ ራስን ለሚያገለግሏቸው ሰዎች ባሪያዎች ማድረግ ማለት በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለ ተመረጡት በነገር ሁሉ በመጽናት ማገልገልን የሚያሳይ አቋም ነው። የወንጌል እውነት እንዳይለወጥ የነገርናቸው ያመኑትን እውነት ጸንተው እንዲይዙት ለቀን ለዚህም ለዛም አላደለም በትምርት ነፋስ የማንወሰድ አገልጋዮች መሆን አለብን። የጌታ ኢየሱስ የክብሩን ወንጌል ብርሃን የሚያበራ ወንጌል እየሰበክን ከሆነ በትምርት ነፋስ አገልጋዮች እየተወሰድን የምናገለግለውን ህዝብ ገደልን ከተታለን። ካሰተኞች ጋር አብረን እየተሰለፍን ያሰተኞች ባለሟል እየሆንን ሰዎች በሚሰጡን የገንዘብ ጥቅም እየተደለልን ወንጌልን ውድ ወገኖቼ ሰዎች በጽናት እንዳይዙት የስተት ምክንያቶች እንዳንሆን ራሳችንን መጠንቀቅ አለብን። ሐዋርያት እንዲህ በመሰለ ጸጋና መሰጠት እንዲያገለግሉ ያደረጋቸው ምንድነው? ይሄን ነገር سنመለከት ወንጌል የኢየሱስ ክብር የሚገለጥበት ኢየሱስ ጌታ ሆኖ የሚሰበክበት እግዚአብሔር በሰው ጨለማ ህይወት ብርሃን የሚያበራበት መሆን ማወቃቸው መሆኑን ልብ ማለት አለብን። እንዲህ ያለ ታላቅ ነገር የሚካሄድበት እግዚአብሔር ራሱ እጁን ያስገባ የሚሳተፍበት ወንጌል ነው። የኢየሱስ ክርስቶስ ጌትነት ሰዎችን ከምን አይነት የጨለማ ኃይል እንደሚያድናቸው የገባን ከሆነ ይህንን ታላቅ ወንጌል سنናገለግል ራሳችንን በጽናት ለምናገለግለው ህዝብ እንደ ባሪያ የሆነን በመከራ ሁሉ የታገሰን ማገልገል እንዲገባን ግድ ይለናል። በአዲስ ኪዳን ብዙ አይነት አገልጋዮች አሉ። ሰዎች ጥቅማቸውን የፈለጉ የሚሄዱ አገልጋዮች እንዳሉ ጳውሎስ ይናገራል። የውርደት ወንጌል አገልጋዮች ልንላቸው እንችላለን። ሁሉ የራሳቸውን ይፈልጋሉ የክርስቶስ ኢየሱስን አይደለም ይላል። ክርስቲያን ናቸው አዎ፣ ነገር ግን ጥቅማቸውን እየፈለጉ በወንጌል የሚገኘውን የራሳቸውን ነገር እየፈለጉ የሚያገለግሉ አገልጋዮች እንደነበሩ ጳውሎስ ይሄውና ይናገራል። እኛ እንደዚህ ባለ መንገድ ብናገለግል በጣም ችግር ውስጥ ራሳችን ከተታለን፣ የሚያገለግሉንንም ብዙ ችግር ውስጥ እንከተታለን። በሁለተኛ ጢሞቴዎስ 4:10 ላይ ዴማስ ያሁኑን ዓለም ወዶ ትቶኛል ወደ ተሰሎንቄም ሄዷል ይላል። ዴማስ ክርስቲያን አልሆነም ጌታን ክዷል አይልም፣ ያሁኑን ዓለም ነው የወደደው። ዛሬ እኔና እናንተ በገንዘብ ፍቅር በተለያዩ አይነት ነገሮች በዝና በክብር ሌሎች ሰዎች እንዲያደንቁ እንዲወዱን ብናደርግ የጌታዬን ነገር ልንተው እንድንችል ከእውነተኛ ወንጌል አገልጋዮች ጋር ራሳችንን እየለየን ጥቅም ከሚሰጡን ከሚያስከብሩን ሰዎች ጋር መሰለፍን ልንመርጥ እንችላለን። በእንደዚህ ያለ አይነት ወጥመድ ውስጥ እንዳንወድቅ መጠንቀቅ አለብን። ውድ ወገኖቼ ኢሳይያስ ምዕራፍ 56 ቁጥር 1 ላይ ብርቱ ማሳሰቢያ ማስጠንቀቂያ ይሰጣል። መብል ወዳጆች ከቶ የማይጠግቡ ውሾች ናቸው ይላል። እነርሱም ያስተውሉ ዘንድ የማይችሉ እረኞች ናቸው ይላል። ሁሉ ወደ መንገዳቸው ከፊተኛው ስከዋለኛው ድረስ እያንዳንዳቸው ወደ ጥቅማቸው ዞር ብለዋል ይላል። በእንደዚህ ያለ አይነት መንገድ ረኛ መሆን በእንደዚህ ያለ አይነት መንገድ በጥቅም የሚሄድ ሰው ሆኖ ማገልገል እጅግ በጣም ለክርስቶስ ወንጌል የማይመች ህይወትና አካሄድን ያሳያል። ሐዋርያቱ የክብሩን ብርሃን የሚበራበትን ወንጌል ከውሸት ጋር ሳይቀላቅሉ ለማገልገል ነውረኛና ስውር የሆነውን ነገር የጣሉ እንደሆኑ ተመልክተናል። ውድ ወገኖቼ በዚህ ሁኔታ ውስጥ ልንመለከተው የሚገባ ብርቱ ነገር ተመልከቱ። ሐዋርያቱ ኢየሱስ ክርስቶስን ጌታ እንደሆነ በመስበክና በመመስከር የሚያገለግሉት ራሳቸውን ከወንጌል ጋር በመቀላቀል እንዳይሰብኩ በመጠንቀቅ ይሄን እንዳደረጉ እግዚአብሔር ክብሩን ከኔና ከናንተ ማንነት ጋር ቀላቅሎ ሊገልጥ አይችልም። ብዙ ሰዎች እንዳይድኑ የሚያሰናከላቸው የሚሰበክ ወንጌል ጠፍቶ አይደለም። ነገር ግን እኛ ራሳችንን በወንጌሉ ስለምንቀላቀል የኛ ማንነት ስለሚገባበት ሰዎች ሰው ስለሚሸት ወንጌሉ የክርስቶስ ክብር ስለማይታይበት የሰው ስጋ ክብር ስለሚገለጥበት ሰዎች በአማረ በከበረ ሁኔታ ሊድኑ የሚችሉበትን ጸጋ ከልካይ የሆነ ጋራጅ የሆነ ነገር ከኛ ስለሚወጣ ነው። እግዚአብሔር ከዚህ ነገር ያጽናን ይጠብቀን። እግዚአብሔር ስም የተባረከ ይሁን። ከላይ ባነበብነው ክፍል ውስጥ
ሌላ የምንመለከተው ትልቅና ዋና ቁም ነገር ዛሬ በዚህ ትምህርት ውስጥ በጥቂቱ እንደው ሐሳቡን አንስቼ ወደሚቀጥለው በሚቀጥሉት ጊዜያቶች በስፋት ልንመለከት የማስበው ነገር ላመለክት ወዳለሁ። ወንጌልን ውድ ወገኖቼ በመጠቀም በሰው ጨለማ ልብ የሚያበራው የእግዚአብሔር ሰራተኛነቱ በሚጠበቅበት አሰራር ተጠብቀው ሊያገለግሉ እግዚአብሔር እንደሚፈልግ እንመለከታለን። በዚህ ባነበብነው በቆሮንቶስ መልእክት ውስጥ የሚናገረውን ይሄንን በማየት እንረዳለን። ጳውሎስ በሸክላ ዕቃ ውስጥ መዝገብ አለን ይላል። ይሄ መዝገብ ምንድነው? ለክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና የሚለው ነው። ይሄ የወንጌል እውነት ለሰዎች የሚሰበከው ሰዎችን ከጨለማ ወደ ክርስቶስ ብርሃን የሚያመጣው የጌታ ክብር የሚገለጥበት እኛ ልብ ውስጥ የበራው በእግዚአብሔር አማካኝነት ነው ይላል። ይሄ እግዚአብሔር የክብሩን ዕውቀት ብርሃን በውስጣችን ያበራልን እግዚአብሔር በሸክላ ዕቃ ውስጥ ነው ይሄንን የከበረ ነገር ያስቀመጠው ይላል። ሐዋርያቶች ራሳቸውን እንደ ሸክላ ዕቃ ይመለከታሉ። ይሄ ታላቅ የሆነ እግዚአብሔር በጨለማ ብርሃን ነው ይብራ ያለው የበራው ሸክላ ዕቃ ውስጥ ነው ይላል። እግዚአብሔር ሰዎችን የሚያድንበትን ይህንን ታላቅ የሆነ መዝገብ ሰማያዊ ሀብት በውስጣቸው አስቀመጠባቸው አገልጋዮች ሸክላዎች እንደሆኑ እንመለከታለን። ይሄ በጣም መሰረታዊ ነገር ነው። ሸክላው ደካማ፣ ተሰባሪ፣ በቀላሉ ሊጎዳ የሚችል እንደሆነ እናያለን። ሸክላውና በውስጡ ያለው መዝገብ በይዘት አይመጣጠኑም። መዝገቡ ሰማያዊ ነው። በእግዚአብሔር ጸጋ፣ በእግዚአብሔር ስልጣን፣ በእግዚአብሔር ኃይል በውስጣቸው የበራ የክርስቶስ የክብሩ ብርሃን ነው ወገኖች። ሸክላው ግን ደካማ ነው። ሁለቱም የሚመጣጠኑ አይደሉም። ስለዚህ ጳውሎስ ምን ይላል? እንግዲህ ይሄንን ያደረገበት ዋና ምክንያት ምን እንደሆነ ጳውሎስ ይነግረናል። ለምንድን ነው? ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን ይላል። የኔና የናንተ ደካማነት ይታያል። እግዚአብሔር በሸክላ ዕቃ ውስጥ መዝገቡን ሲያስቀምጥ ክብሩ የሱ የሆነውን የክርስቶስን ወንጌል ምናገለግለው ተጠብቆ እንዲኖር የኔና የናንተ ማቾነት፣ የኔና የናንተ የተፈጠሮ ጉብዝና፣ የኔና የናንተ የተፈጠሮ ጥበብ፣ የኔና የናንተ የተፈጠሮ ችሎታ በዚህ ውስጥ እንዲገባ እግዚአብሔር አይፈልግም። ለምን? ወንጌል ሲሰራ ከዳር እስከ ዳር የእግዚአብሔር የኃይሉ ታላቅነት የሚታይበት የእግዚአብሔር የኃይሉ ታላቅነት የሚገለጥበት እንጂ የሰውም የእግዚአብሔርም ነገር የሚቀላቀልበት እንዳልሆነ እንመለከታለን። ስለዚህ ይሄንን ለማስጠበቅ እግዚአብሔር ምንድን ነው የሚያደርገው? በአማኞቹ በአገልጋዮቹ ውስጥ በወንጌል አገልጋዮቹ ውስጥ ለዚህ ነገር የሚሆን የኃይል አሰራር አለው። ዛሬ አገልጋዮች ወንጌል አገልጋይ በመሆንበት ጊዜ የተማርነው ትምህርት ካለ ቴዎሎጂ ከተማርን ወይም ደግሞ ከልምድም ከተለያየም ነገር ወይም ከንግግር ችሎታችን ሰዎች የተማረኩ ሲመስለን ያንን ችሎታችንን ነው በጣም የአገልግሎት መሰረት የምናረገው። ፈጽሞ የተሳሳተ ነው። ችግር ውስጥ ይከተናል። ሰው ብቻ እንሆናለን ወገኖቼ። የክርስቶስ የክብሩ ወንጌል ብርሃን እንዲገለጥ ጳውሎስ በዚህ በቆላሲስ 1:9 ላይ እንደሚል ለዚህ ነገር ደግሞ በእኔ በኃይል እንደሚሰራ እንዳሰራሩ እየተጋደልኩ ደክማለሁ። እንደ ችሎታ ያላለም፣ እንደ ዕውቀት ያደለ አላለም፣ እንደ ልምድ ያላለም፣ እግዚአብሔር እንደሚሰራ እንዳሰራሩ አገልጋዮቹ በውስጣቸው እግዚአብሔር በኃይሉ የሚሰራው ስራ እንዳለ ይታወቃቸዋል። አሰራሮች አሉት እግዚአብሔር፣ የኃይል አሰራሮች አሉት። ከላይ እንደተመለከትነው እግዚአብሔር እናንተ ስናገለግል በሱ ታላቅ ኃይል ላይ የተመሰረተ ስራ እንድንሰራ እንጂ ከራሳችን በሆነ ነገር በችሎታችን ላይ በራሳችን ኃይል እንድናገለግል አይፈልግም። ከዚህ የተነሳ ሰው የሆነ ደካማ ባህሪ አለ። ደካማ ባህሪያችን እንዳይገለጥ፣ ሰዎች እንዳያቁን፣ ደካማ አድርገው እንዳያዩን መሞከር መጣር ትልቅ ስተት ነው። ለአገልጋዮች ደካሞች ነን። ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 1 ላይ በእስያ ስለደረሰብን መከራችን ታውቁ ዘንድ እንወዳለን ይላል። በሕይወታችን ተስፋ እስክንቆርጥ ድረስ ከአቅማችን በላይ ከብዶ ነበር ይላል። ጳውሎስ መከራ ከብዶበት በቆሮንቶስ ሰዎችና በሌሎች ክርስቲያኖች ጸሎት የተደገፈ ሰው እንደሆነ ይናገራል። ስለዚህ የኃይሉ ታላቅነት በሚገለጥበት ሕይወት ውስጥ የሚያገለግሉ አገልጋዮች ናቸው።
ራሳችንን የበቃን የማንደክም ማንቸገር እና ሁሉን ነገር አዋቂዎች ሆነን መገኘት ትልቅ ስተት ላይ ይጥለናል። የኃይሉ ታላቅነት ከእግዚአብሔር፣ የጥበቡ ከእግዚአብሔር፣ ምስጢሩን የሚገልጥ እግዚአብሔር። ይሄ የሚሆንበት ምክንያት በጣም መጠንቀቅ ያለብን ነገር የወንጌል አገልግሎትን በሚገባ ለማገልገል አገልጋዮች ራሳቸውን ከመስበክ የተቆጠቡ መሆናቸው፣ ውሸትን ከእውነት ጋር የሚቀላቅሉ እንዳይሆኑ ስውርና ድብቅ የሆነውን አሳፋሪ ነገር መጣላቸው ብቻ ሳይሆን የሚያገለግሉበትም ኃይል ከእግዚአብሔር እንጂ ከራሳቸው እንዲሆን እግዚአብሔር እንደማይፈልግ እናያለን። ይሄ እጅግ በጣም አስፈላጊ የሆነ ነገር ነው። ራሳችን የምንወስዳቸው እርምጃዎች ጳውሎስ እንዳለው ራሳችን አንሰብክም፣ ስውርና አሳፋሪ የሆነውን ነገር ጥለናል የሚል አቋም እንወስዳለን። ይሄን እንኳን ወስደን እግዚአብሔር ኃይሉ ከኛ እንዳይሆን፣ ችሎታው ከኛ እንዳይሆን፣ በእኛ ችሎታ፣ በእኛ ጥበብ፣ በእኛ ልምድ ላይ የተመሰረተ እንዳይሆን፣ ለጌታ ለኢየሱስ ክብር ልንሰጠው የምንችልበት ለጌታ ወንጌል የምናዋጣው ነገር የለንም። ከሞተ ታሪክ ውስጥ ያወጣንን ወንጌል፣ በምህረቱ አገልጋይ የሆንበትን ወንጌል፣ ከኛ የተገኘ ነገር ለወንጌል የሚሆን ነገር ተገኘ ብሎ ማመን ትልቅ እብደት ነው፣ ትልቅ ስህተት ነው። ስለዚህ እግዚአብሔር አምላካችን በወንጌል አገልግሎት ውስጥ እኔና እናንተን የኃይሉ ታላቅነት ከሱ እንዲሆን ደካማ ሸክላዎች መሆናችንን የሚያሳዩ ነገሮችን በህይወታችን ያደርጋል። መዝገቡን፣ ሰማያዊውን ሀብት፣ የክርስቶስን እውቀት የሚገልጠውን ነገር ከትምህርቴ ነው፣ ከእውቀቴ ነው፣ ከሌሎች የመናገር ችሎታ የተለየ ሰው ስለሆንኩ ነው ይህን የምናገረው የሚል ሰው ካለ፣ ውድ ጌታ ቤተሰቦች ይህን ወንጌል የምትሰሙ ትልቅ ስህተት ነው የሚሆነው። ወንጌል ማንም ሊያደምቀው አይችልም። በክርስቶስ ማንነት የደመቀ ነው። ክብር ለእግዚአብሔር ይሁን። የራሳችንን ችሎታ ስናመጣበት ክብሩን እንጋርዳለን፣ ክርስቶስን እንተካለን። ስለዚህ ወንጌል ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ በሆነ አሰራር ተጠብቆ የሚከናወን መለኮታዊ አገልግሎት እንደሆነ እንመለከታለን። ወንጌል ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ በሆነ አሰራር ተጠብቆ የሚከናወን መለኮታዊ አገልግሎት እንደሆነ እናያለን። ውድ ወገኖቼ በዚህ በሰማችሁት ትምህርት እግዚአብሔር መታነጽን መቀደስን ይስጣችሁ። ይህ የሰማችሁት ትምህርት ለሕይወታችሁ፣ ውድ ወገኖች አገልግሎታችንን፣ እግዚአብሔርን የምናገለግልበትን ሸክም ሁሉ የሚቀድስ አቅጣጫ የሚያስይዝ ከስህተት የሚመልሰንና የሚያድሰን ያድርግልን። በጌታ በኢየሱስ ክርስቶስ ስም አሜን።